ጥራ ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀምሯል። ኢትዮ ቢዝነስ የተመረጡ ወቅታዊ የንግድና ኢንቨስትመንት መረጃዎች ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ በማተኮር ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ ፕሮግራማችን ነው። በዛሬ መሰናዷችንም ዘመን ባንክና ሜድሮክ ኢንቨስትመንት ግሩፕን በተመለከተ በዝርዝር ትኩረታችን ደግሞ የኢትዮጵያና የቻይና በራስ ገንዘብ ለመገበያየት ስምምነት መድረሳቸውን በሚመለከት ሰፋ ባለ ሁኔታ ከባለሙያ ጋር ቆይታ አድርገናል። እነዚህ መረጃዎች ወደ እናንተ እናደርሳለን። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። ዘመን ባንክ ላለፉት በርካታ ዓመታት አብረውት ሲሰሩ ለቆዩ ደንበኞቹና የቢዝነስ አጋሮቹ ምስጋና ሰጥቷል። እውቅና የተሰጣቸውም በንግድና ኢንቨስትመንት፣ አበባና እርሻ ልማት፣ በቴክኖሎጂ፣ በሆቴልና ቱሪዝም ለተሰማሩ እንዲሁም አብረውት ለሚሰሩ ዓለም አቀፍ ድርጅቶችና የዲፕሎማቲክ ማህበረሰብ ናቸው። ባንኩ አሁን ለደረሰበት ደረጃ አብረውት ስለዘለቁና በቀጣይም ለሚኖራቸው አጋርነት ነው ተብሏል። አዶና ዮሴፍ አጠናቅራለች። ዘገባውን እንከታተል። ዘመን ባንክ ለደንበኞቹ ምስጋናና እውቅና ሰጥቷል። በዕለቱም አብረው ሲሰሩ ለቆዩ ደንበኞችና አጋሮች ማለትም በንግድና ኢንቨስትመንት፣ በአበባ እርሻ ልማት፣ በቴክኖሎጂ፣ በሆቴልና ቱሪዝም ለተሰማሩ እንዲሁም አብረው ለሚሰሩ ዓለም አቀፍ ድርጅቶችና የዲፕሎማቲክ ማህበረሰብ እውቅና የሰጠ ሲሆን የዘመን ባንክ ዋና ስራ አስፈጻሚ የሆኑት አቶ ደረጀ ዘበነ በመክፈቻ ንግግራቸው ላይ ዘመን ባንክ ከተመሰረተ ጀምሮ አሁን እስካለበት ደረጃ ያለውን ሂደት ገልጸዋል። ከምስረታው ከ2001 ዓ.ም ጀምሮ ዘመን ባንክ በተለያየ ዘርፍ ለተሰማሩ ደንበኞች፣ ለንግዱ ማህበረሰብ በተጠናከረ የፋይናንስ አገልግሎት እገዛ ሲያደርግ ቆይቷል። በአሁኑ ወቅት በ127 ቅርንጫፎች፣ በ293 ኤቴሞችና በ802 ፖስ ማሽኖች በመታገዝ ደንበኞቹን እያገለገለ የሚገኘው ዘመን ባንክ በአሁኑ ወቅት የተፈረመ የባንኩ ካፒታል 15 ቢሊዮን እንዲሆን የተደረገ ሲሆን የተከፈለ ካፒታሉ ወደ 7.75 ቢሊዮን ብር እንዲሁም ህጋዊ መጠባበቂያው 1.7 ቢሊዮን ብር መድረስ ችሏል። በተጨማሪም ባንኩ ከምስረታው ጀምሮ አሁን እስካለበት ዓመት እያሳየው ስላለው እድገትና በየዓመቱ እያስመዘገበ ስለመጣው የገንዘብ መጠን አቶ ተዋህዶ ታፈሰ ማብራሪያ ሰጥተዋል። ካፒታሉን በተመለከተ ዘመን ባንክ ሲጀምር 91 ሚሊዮን ብር ነበር ካፒታሉ። ይህ ካፒታል በ10 ዓመት ውስጥ ቀስ እያለ ተጉዞ በተለይ ደግሞ ከ2018 በኋላ ፈጠን ያለ ጉዞ በማድረግ ጁን 2024 ላይ ቶታል ካፒታሉ 12 ቢሊዮን 262 ሚሊዮን ነው። ይሄ አሴትና ካፒታል የስትሮንግ ፋውንዴሽን ኦፍ ሊያቢሊቲን ኢንዲኬት ያደርጋል ማለት ነው። አስተማማኝነት ደግሞ ደንበኞች ከባንክ ከማንኛውም ባንክ የሚፈልጉት የመጀመሪያው ኳሊቲ ነው። በኢኮኖሚ ውስጥ የትኛውም አይነት መንገራገጭ እና ሾክ ቢኖር የአሴቱና የካፒታሉ ትልቅነት የሚመጣውን ሾክ ተቋቁሞ ደንበኞቹ ያስቀመጡትን ወይም የሰጡትን አደራ መወጣት የሚያስችለው ስለሚሆን እነዚህ የአስተማማኝነት ዋና መሰረቶች የሆኑ ነገሮች ሁለቱ ናቸው። በመጨረሻም የዘመን ባንክ የዳይሬክተሮች ቦርድ ሰብሳቢ የሆኑት ወይዘሮ እኒ ቢምር የመዝጊያ ንግግር አድርገዋል። ይህንን ጉዞ አብረን ስንቀጥል ወደፊት የሚጠብቀንን ብሩህ የስኬት ጉዞ በጉጉት የምንጠብቀው ነው። አሁንም ለደንበኝነትና ለአጋርነት ቆይታችሁ እንዲሁም ላደረጋችሁልን ዘላቂ ድጋፍ በዳይሬክተሮች ቦርድ፣ በባንኩ አመራሮችና ሰራተኞች፣ በዘመን ባንክ አክሲዮን ማህበር ባለ አክሲዮኖች ስም የላቀ ምስጋናዬን አቀርባለሁ። ሜድሮክ ኢንቨስትመንት ግሩፕ ሀገራዊ ፋይዳ ያላቸው ፕሮጀክቶችን በመገንባት በሀገር ኢኮኖሚ የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥል አስታውቋል። ኩባንያው እስካሁን እያከናወናቸው ከሚገኙ ግዙፍ ፕሮጀክቶቹ በተጨማሪ በቀጣይ ለትውልድ የሚበቁና ሀገራዊ ፋይዳ የሚኖራቸው ስራዎችን እንደሚሰራ የሜድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ተናግረዋል። በዚህም ሜድሮክ በሀገሪቱ የግል ዘርፍ ያለውን የመሪነት ሚና ያስቀጥላልም ብለዋል። ኩባንያው ዓመቱን በስኬት ማጠናቀቁን የገለጸም ሲሆን ለዚህ ላበቁት ትጉህ ሰራተኞቹም የምስጋናና እውቅና መርሃ ግብር አከናውኗል። ከሁሉም ድርጅቶች የተሻለ አፈጻጸም ለነበራቸው ለ430 ሰራተኞቹ ከ100 ሺህ ብር እስከ 500 ሺህ ብር ሽልማትም አበርክቷል። አጠቃላይ የእውቅናና ሽልማት መርሃ ግብሩን በተመለከተ እንዲሁም ስለተላለፉ መልእክቶች
ዘገባለን እንደሚከተለው ይቀርባል። ሜድሮክ ኢንቨስትመንት ግሩፕ በመላ ሀገሪቱ በተለያዩ የቢዝነስ ሴክተሮች ተሰማርቶ ሀገራዊ ትርጉም ያላቸውና ኢኮኖሚያዊ አስተዋጽኦአቸው ከፍ ያሉ ተግባራትን እያከናወነ ይገኛል። ግብርና፣ ማኑፋክቸሪንግ፣ ማዕድን፣ ንግድና አገልግሎት፣ ኮንስትራክሽንና ሪል ስቴት እንዲሁም ሆቴልና ሪዞርት ደግሞ የተሰማራባቸው ዘርፎች ናቸው። በእነዚህ 6 ዘርፎችም 45 ድርጅቶችን ያቀፈ ግዙፍ ኩባንያም ነው። በመላ ሀገሪቱ በሚገኙ በእነዚህ ድርጅቶችም ከ71000 በላይ ለሚሆኑ ኢትዮጵያውያን የሥራ ዕድል መፍጠርም ችሏል። ሜድሮክ ኢንቨስትመንት ግሩፕ በፈጠረው የሥራ ዕድልና ለሀገር በሚያስገኘው ገቢም ከግሉ ዘርፍ ቀዳሚ ኩባንያም ነው። ኩባንያው ባለፉት ዓመታት የገጠሙትን ችግሮች በማለፍ አሁን ላይ በሽያጭ መጠን፣ በገበያ አቅምና በትርፋማነት በእድገት ጉዞ ላይ ይገኛል። በተለይም ከ4 ዓመታት በፊት ከነበረበት ዘርፈ ብዙና ውስብስብ ችግር በመላቀቅ ዘንድሮ ላይ በብዙ መለኪያዎች ስኬት ማስመዝገብ ችሏል። ታዲያ ለሜድሮክ ስኬት ሁሌም ለሚተጉ ሰራተኞቹ የምስጋና የውቅናና ሽልማት መርሃ ግብር ማሰናድቶ ነበር። የሜድሮክ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር ሼህ መሐመድ ሁሴን አሊ አላሙዲን በዙም ሚቲንግ ባስተላለፉት መልእክትም ለሰራተኞቹ እንዲሁም ለአመራሮቹ ምስጋና አቅርበዋል። በመጀመሪያ እንኳን ለአዲስ ዓመት ምስጋና ባደረሳችሁ። ሁለተኛ ሜድሮክ የልማት ድርጅት ስለሆነ በጣም ጥሩ ያልማችሁ ስለሆነ በጣም በእናንተ ኮርቻለሁ። ለወደፊት አሁን 71000 ሰራተኛ ነው የምትሉት፣ ወደ በመቶ ሺህ የሚቆጠር ሰራተኛ እንደምትቀጥሩ ተስፋለኝ። በዚህ የእውቅና መርሃ ግብር ላይም ንግግር ያደረጉት የኩባንያው ዋና ስራ አስፈጻሚ አቶ ጀማል አህመድ ሜድሮክ በመላ ሀገሪቱ የተለያዩ አካባቢዎች ሰፊ መዋዕለ ንዋይ እያከናወነ እንደሚገኝና በዚህም ለሀገር ጂዲፒ የበኩሉን አስተዋጽኦ እያበረከተ ይገኛል ብለዋል። ከመንግስት የተሰጠን መሬት ሽጠን አትርፈን የምንሰራ ነጋዴዎች ሳይሆን አፈር ቆፍረን ድንጋይ ፈልፍለን ሀብት የምናመርት ለሀገሪቷ ጂዲፒ ትልቅ አስተዋጽኦ የምናደርግ የሀገሪቷን የልማት ተልእኮች የምናስፈጽም የባለቤቱን ራዕይ ለማሳካት የምንጥር 71000 ሰራተኞች ነን። ሜድሮክ ኢንቨስትመንት ግሩፕ በተጠናቀቀ 2016 ዓ ም ከ90% በላይ አጠቃላይ ሽያጭ ማሳካቱን የገለጸም ሲሆን ይህም ካለፈው በጀት ዓመት አኳያ ሲነጻጸር በ23% ብልጫ የታየበት ነው። ኩባንያው በየዓመቱ በእድገት ሂደት ላይ እንደሚገኝ የገለጹት ዋና ስራ አስፈጻሚው በተለይም ባለፉት 4 ዓመታት ውስጥ ከፍተኛ ውጤት ስለማሳየቱ ተናግረዋል። በ2012 ሆራይዘን የሞቱ የሜድሮክ ድርጅቶችን እንዲረከብ ሲወሰን የራሱን ጨምሮ በኋላም የመጡትን ጨምሮ የ10 ቢሊዮን ብር የገበያ ድርሻ ነበረው። በየዓመቱ እድገት እያሳየ ዘንድሮ 46.1 ቢሊዮን ብር ደርሷል። ታዲያ ሜድሮክ አሁን ለደረሰበት ዘርፈ ብዙ ስኬቶች ያበቁት ታታሪና ትጉ ሰራተኞቹንም አመስግኗል። እውቅናና ሽልማትም አበርክቶላቸዋል። ከዚህ ቀደም በየድርጅቶቹ ለየብቻ ይሰጥ የነበረውን ሽልማት በተለየ ዘንድሮ ሁሉም ከሜድሮክ ድርጅቶች የወጡ ከ6500 በላይ የተውጣጡ ሰራተኞች አንድ ላይ አገናኝቷል። በዓመቱ የላቀ አፈጻጸም ለነበራቸው 430 ለሚሆኑ ሰራተኞቹም ከ100000 እስከ 500000 ብር ሽልማት ተበርክቶላቸዋል። በተሰጣቸው እውቅና ደስተኛ መሆናቸውንና ለተቋማቸው ስኬታማነት የበለጠ እንደሚተጉም ሰራተኞቹ ተናግረዋል። ይህን ድል ሸራተን አዲስ አግኝቶ ከመላው የሜድሮክ ሰራተኞች ጋር ይህን ሰለብሬት በማድረጉ ደስተኛ ነን። ለመጀመሪያ ጊዜ ነው ፓርቲስፔት ስናደርግ፣ እንደዛም እንደመሆኑ የመጀመሪያ ጊዜ ተሳታፊ እንደመሆናችን መጀመሪያ ተሸላሚ በመሆኔም ደስ ብሎኛል። ባለፈውም ዓመት ካቀድ ነው በላይ ብዙ ነገሮችን አጅብ አድርገናል። በትርፍም ደረጃ በእንግዶችም ደስተኛ ሆነው አገራችን ላይ መጡ ትላልቅ እንግዶች በሙሉ ተቀብለን አፍሪካ ህብረትን ጨምሮ አዲስ ዓመት እንደው በቅርቡ እንዳያችሁትም ትላልቅ ዝግጅቶችን ኮንሰርቶችን እያዘጋጀን ሸራተን አዲስ ወደነበረበት ስሙ ወደነበረበት መልሰን በዛሬው ዕለት በዲፓርትመንት ሄድ ለተሰጠው እንትን ተሸላሚ በመሆኔ እጅግ ከፍተኛ የሆነ ደስታ ነው የሚሰማኝ። ሜድሮክ ኢንቨስትመንት ግሩፕ በየዓመቱ እንደዚህ አይነት ፕሮግራሞችን እያዘጋጀ ሰራተኞቹን ያበረታታል። ሁሉም ሰራተኛ በሜድሮክ ኢንቨስትመንት ግሩፕ በመስራቱ ከፍተኛ ደረጃ የሆነ ደስታ ይሰማዋል። ይሄ እንደዚህ አይነት ዝግጅቶች እንደዚህ አይነት እውቅናዎች ለሚቀጥለው ዓመት ከዚህ የበለጠ እንድንሰራ ይዘን የመጣነው መንገድ አለ፣ እያሻሻልን የመጣነው ምንም ወደኋላ አንልም። ድጋፍም አለን፣ ትልቅ ድጋፍ አለን። ቅድም እንደሰማችሁት በቀጣይ ያው ቅድም የካምፓኒያችን ሲሆን እንደተናገሩት ብዙ ቻሌንጆችን ቢኖሩ እያንዳንዱ ሰራተኛ ግን በከፍተኛ ተነሳሽነት ውስጥ ሆኖ የሚቀጥለውን ጊዜ በከፍተኛ ውጤት እናስመዘግባለንና ይሄ ዛሬ ያገኘነው እንትን ትልቅ ተነሳሽነት ይፈጥርልናል ብዬ ነው የማስበው። የሜድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከኢትዮ ቢዝነስ ጋር በነበራቸው ቆይታም
ሜድሮክ ለሰራተኞቹ ተገቢውን ውቅና ሲሰጥ ቆይቷል ብለዋል። የዘንድሮውን ለየት የሚያደርገውም ሁሉም እህት ኩባንያዎች በአንድ ላይ የተገናኙበት መሆኑ ነው። በቀጣይም ሰራተኛውን ተጠቃሚ የሚያደርጉ ተግባራት ይቀጥላሉ ብለዋል። ውቅና በየጊዜው እንሰጣለን። ነገር ግን ከማኑፋክቸሪንግ በስተቀር ሌሎቹ ገጠር ስለሆኑ በየድርጅቶቻቸው ነበር የሚሰጥ። ለክ በየአመቱ የዚህ አይነት እናዘጋጃለን። እስከ ዘንድሮ ድረስ ማኑፋክቸሪንግ ብቻ ነበር የሚያዘጋጀው። አሁን በጋራ ነው የተዘጋጀው። የሁሉም ክላስተሮች የስድስቱም ክላስተር ሰራተኞች ነው ተሸላሚዎቹ መጥተዋል። ዛሬ ላይ ወደ እስከ 6500 በላይ ሰራተኞች በአንድ ጣሪያ ስር ተሰባስበዋል። ሰው የተሸለሙት ተሸላሚዎቻችን በጣም ወጣ ካለ ገጠር የመጡ ጎበዝ ሰራተኞቻችን ናቸው። እንዳየኸው ከ100 ሺህ ብር እስከ 500 ሺህ ብር ሸልመናል። መሸለም ብቻ ሳይሆን የሶስት ወር ቦነስ ተሰጥቷል ብዙዎቹ ድርጅቶች ላይ። በዚህ የሰራተኞች ውቅና መርሃ ግብር ላይ የተገኙት የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በበኩላቸው ሜድሮክ ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጋር በቅርበት እንደሚሰራ ተናግረዋል። ተቋማት ለሰራተኞቻቸው የሚያደርጉት መሰል ውቅናና ማበረታቻዎች በድርጅቶችና በሰራተኞች መካከል ጤናማ ግንኙነት መፍጠርና ምርታማነትን ለማሳደግ ትልቅ አቅም ነው ብለዋል። ከሜድሮክ ኢንቨስትመንት ግሩፕ ጋር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በቅርበት እንሰራለን። ለሰራተኛውም ለድርጅቱም የተሻለ ስራ የተሻለ ነገር እንዲፈጠር ለሚሰሩት ሁሉ ምስጋናዬን አቀርባለሁ። እኛም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንደዚህ አይነት ስራ የሚሰሩ ድርጅቶችን በጣም ነው የምናበረታታው፣ በጣም ነው የምንደግፈው። ሜድሮክ እስካሁን ሲያከናውናቸው ከነበሩ ታላላቅ የልማት ስራዎቹ በላይ ሀገራዊ ፋይዳ ያላቸው ግዙፍ ፕሮጀክቶችን እየሰራ እንደሚገኝም የሜድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ገልጸዋል። እነዚህ ፕሮጀክቶች ሲጠናቀቁና ለስኬት ሲበቁም ዘርፈ ብዙ ፋይዳ እንደሚኖራቸው አቶ ጀማል ገልጸዋል። የጀመርናቸው ፕሮጀክቶች አሉ። እነዚህ ፕሮጀክቶች በጣም በሀገር ደረጃ ሜጋ ሊባሉ የሚችሉ ላንድ ማርኮች ናቸው። በሜድሮክም ደግሞ ለወደፊት ትውልድ ጭምር ቀጣይ ሆነው እንዲቀጥል የሚያደርጉት ናቸው። ሼህ መሐመድ ሁሴን አሊ አላሙዲን በቅርቡ ወደ ሀገራቸው ኢትዮጵያ ሊመጡ እንደሚችሉም ተናግረዋል። ለሁሉም ሰላም በልልኝ። እንግዲህ በቅርቡ መጥቼ አያችኋለሁ በአካል ኢንሻአላህ። አዳዲስ ድርጊቶችን ብቶሎ ይፈታል እና አይዟችሁ፣ በርቱ። አመሰግናችኋለሁ።